عدم الاغترار بالشعارات. ሰዎች የሚያነሷቸውን መፈክሮች ብቻ አይተን መሸንገል የለብንም። ራሱን በሱና የሰየመ ሁሉ የሱና ተከታይ አይደለም። ነገሮችን መመዘን ያለብን ከይዘታቸው አንጻር ብቻ ነው። ተግባባን? ጮክ ብሎ ያወራ ይበልጥ የተቆረቆረ የመሰለ ሐቀኛ ነው ብለን እንዳናስብ፣ ወይም ደግሞ ሲምል ሲገዘት የምንሰማውን ስለማለስ ለተገዘተ ብቻ የምንከተል እንዳንሆን። እኛ ሞኞች መሆን የለብን። አሊ ኢብኑ አቢ ጣሊብ ሰዎች ሶስት አይነት ናቸው ይላል አይደል? አይደለም? አንዳንዶቹ ዑለማዎች ናቸው፣ ሌሎቹ ደግሞ ወደዚህ የተጠጉ ናቸው። ሌሎቹስ ምን አይነት ናቸው? ሀመጁን ረዓ አትባዑ ኩል ናዒቅ ይላል። እንዲህ በከብቶች ላይ የሚያርፉ ውርውር የሚሉ ዝንቦች ናቸው በመሰረቱ እንደዚህ የሚባሉት ማለት ነው። በቃ እንዲህ ግር የሚሉ ማለት ነው። የጮኸ ሰው ሁሉ ተከታይ የሚሉነ መዐ ኩል ሪሕ፣ ከተዘነበለው ወይም ደግሞ ከነፈሰው ንፋስ ጋር የሚዘነበሉ አለ፣ እንደ ባንዲራ ወደዚያ ወደዚህ። ለም የስተዲኡ ቢኑር ልዕልሚ ወለም የልጀኡ ኢላ ሩክንን ወሲቅ፣ በእውቀት ብርሃን መንገዳቸውን አላዩ ወይ ደግሞ አስተማማኝ የሆነ ነገር አልያዙ። ተግባባን? እንደዚህ መሆን የለብንም። ግራ መጋባት የሚፈጠሩ በብዛት መመዘኛ ሳይኖረን ሲቀር ነው። እናም የምንሰማው ነገር ሁሉ ሊሸነግረን አይገባም። ያብረቀረቀ ሁሉም ወርቅ አይደለም። የዑለማዎችን ስም የጠራም ሁሉ ታማኝ አይደለም። ልብ በል። አላህ በቁርአን ወሚነ ናእሲ መን ዩዕጅቡከ ቀውሉሁ ፊ ልሐያት ዱንያ ወዩሽሂዱ ላሃ ዓላ ማ ፊ ቀልቢህ ወሁወ አለዱ ልኽሳም ይለናል። ወኢዛ ተወላ ሰዓ ፊ ልአርድ ሊዩፍሲደ ፊሃ ወዩህሊከ ልሐርሰ ወነስል ወላሁ ላ ዩሒቡ ልፈሳድ ወኢዛ ቂለ ለሁ ተቂ ላህ አኸዘቱ ልዒዘቱ ብልኢስም ፈሐስቡሁ ጀሃነም ወለቢእሰ ልሚሃድ። ከሰዎች መካከል ንግግሩ የሚያምርሃል ይላል في الحياه الدنيا ويشهد الله على ما في قلبي الله ያቆብኛ ልብ ይወስጣለው እንደዚህ ነው الله ያቆብኛ ለኔ አንድም ሰው በዚህ መረጃ መሰረት ተሳስተሃል ካለኝ እኔ እመለሳለሁ في حياتي وبعد مماتي ተመልሻለሁ ከተሳሳትኩኝ እኔ ተመላሽ ነኝ የሚልህ አለ የሚገዘት አንድ ቀን ከሱ ጋራ طيب 24 ሰዓት ሙሉ የተጨቃጨከው ብታድር يعني አንድ ከተ ሙሉ መረጃ ሞልተ ብትሰጠው ራሱ ለመመለስ ዝግጁ አይደለም ሁሉንም ተጨቃጭቆ ቀይሮ ወይም ደግሞ እኔን አይመለከትም ብሎ ለመጣል አይደክመው እንዴ አይነሳው አለ። وهو ألد الخصام በክርክር ላይ ለዱት ነው ማለት ነው። ማለት በቃ በጣም የማይሰለቸውና ስርዓት ያጣ ለከት ያጣ ማለት ነው። እና እንዴ አይነትም ሰው እንዳለ አላህ Subhanahu Ta'ala በቁርአኑ ተቅሶላልና ይህን ነገር አስበን መጠንቀቅ ይኖርብናል። ከዚህ ጋር ተያይዞ መጥቀስ የምፈልገው ነገር ምናልባት አንዳንድ ሰዎች ራሳቸውን ከሆኑ ጀማዓዎች ለማራቅ ወይም ለሌሎች መልስ ለመስጠት ሲፈልጉ ብቻ በሚዛናዊነት የሚቆጥሩ አሉ። وسطية ما شاء الله وهم من ابعد ما يكون من الوسطيه ማለት ነው። ከሆነ ሰዎች ለራቀ ብቻ እኔ ማከለኛው ወይም ደግሞ ትክክለኛው የሆነ አቋም ላይ ነኝ ብሎ ያስብ ይሆናል። እና ሁሉም ሰው طبعا እንደሚታወቀው መካከለኛ ወይም ደግሞ ሚዛናዊ የሆነ አቋም ላይ እንዳለ ሊያስብ ይችላል። ስለዚህ ዋናው ስያሜ አይደለም ማለት ነው። እውነተኝነት የሚታወቀው በቁርአንና በሐዲስ መረጃ መሰረት እንጂ ሰዎች በሆነ መልኩ ራሳቸውን ስለሰየሙ አይደለም። በግራም በኩል ይሁን በቀኝ በኩል ድንበር አላፊ ሰዎችን ሁሉ ከሱና ማውጣት የሚፈልጉ ሰዎች ራሳቸውን ወሰጥያ ውስጥ እንዳሉ ያስብ ይሆናል። በተቃራኒው ደግሞ የቢድዓ ሰዎችን ሁሉ መሰብሰብ የሚፈልግም ሰው እንዲህ አይነት አቋም ሊያንጸባርቅ ይችላል። ስለዚህ እውነቱ ያለው እናም ደግሞ የሚታወቀው በትክክለኛው ውስጣዊ ይዘቱ እንጂ በስያሙ አይደለም ማለት ነው። ከዚህ ጋር በተያያዘ አንድ አደራ ማለት የሚፈልገው ነገር ስለ አንዳንድ ሰዎች ወይም ደግሞ እኛ ስለምናወግዛቸው አንጃዎች በሚያወግዝ ቃና የተናገረው ሁሉ ሐቀኛ እንዳይመስል ምሳሌ ልስጣችሁ ነገሩ ግልጽ እንዲሆን። አልኢኽዋን ሙስሊሙን ያው የተለያዩ ጥፋቶች እንዳሉባቸው የታወቀ ነው። እነሱን ያወገዘ ሁሉ ሰለፊ ይመስላል። አንዳንዶች እነሱን የሚያወግዙት እንደማን እንደሆነ ታውቃላችሁ? አልማንዮች ናቸው። ዲንና ከዲን ውጭ ያሉ የዱንያ ህይወቶች መለየት አለባቸው ብለው የሚያስቡ ከነሱ የባሱ ሰዎች ማለት ነው። በጣም የሚያሳዝነው ሐታ ትላልቅ የሚባሉ በሼክ ደረጃ ሊቆጠሩ የሚችሉ አንዳንድ ሰዎች ከነዚህ ጋር ሲተባበሩ ታያቸዋለህ። ለምን? እነዚያ እነሱ የሚጠሏቸውን ደግሞ ሌሎች ጎራዎችን በሆነ መልኩ ሰዎች እንዲጠነቀቁ ለማገዝ አስበው ይሆናል። ያ ትክክለኛ አካሄድ አይደለም። አንዱ እንዲያውም አንተማ ጂሃድ ውስጥ ነው ያለሁ ብሎ አንዱን ጋዜጠኛ ሲያሞግሰው ሰምቻለሁ። ምን ስላደረገ? የተወሰኑ ከነዚህ ጋር የተጋጩ ሰዎችን አንስቶ እሱም ስላወገዘ ማለት ነው። ላ ይህ ትክክለኛ አካሄድ አይደለም። አድል ሁልጊዜ ሊኖረን ይገባል ማለት ነው። የቢድዓ ደረጃ እንደሚለይ አውቀናል። ይህንን የምናውቅ ከሆነ ደግሞ ሁሉንም በዚያው ልክ ማስተናገድ ይገባናል እንጂ የጠላቴ ወዳጅ ጠላት ነው፣ የጠላቴ ጠላት ደግሞ ጠላት ነው በሚለው ቃዒዳ መሰረት መሄድ የለም። እንዲህ አይነት ቃዒዳ የለም ሸሪዓ። የጠላቴ ጠላት ሁሉ ወዳጅ ላይሆን ይችላል። ተግባባን?